ውድ እንደሆነ ለሴቶች የሚገልጽ ጥናት ነው። እንደውም ሴቶች ወጣ ስትሉ ዋሌት ሳይሆን መያዝ ያለባችሁ ተለቅ ያለ እጅ ቦርሳ ነው። ምክንያቱም ብዙ ወጪ ይጠብቃችኋል። ብዙ ገንዘብ ይዛችሁ መንቀሳቀስ አለባችሁ የሚል አባባልም ጭምር ይጠቅሳል ይሄ መረጃ። የመጀመሪያው ነገር ይሄ ለሴቶች ለወንዶች ተብሎ ገበያው ይዞት የሚመጣው ምርት አለ። በቀለም በዲዛይን ሊሆን ይችላል። አስቀድመው ይህንን ከፋፍሎ ያስቀምጡታል። ስለዚህ ሴቶች ለዛ እንዲከፍሉ ይደረጋል ማለት ነው። የበለጠ ከወንዶች አንጻር ሲታይ ጾታን መሰረት ያደረገ የዋጋ መድሎ ነው ብለው ይገልጹታል። እንዲያውም በዩናይትድ ስቴትስ በሸማቾች ጉዳይ ላይ የኢኮኖሚ ኮሚቴ ባገኘው መሰረት 42% ጠቅላላ የሚሸጡ ሸቀጦች ወይም አገልግሎቶች በሴቶች ላይ የዋጋ መድሎ በመጣል የተጋለጡ ናቸው የሚለውንም እንደዚሁ ተመልክቷል። ይህ ማለት ከአስሩ አራቱ አይተሞች በመሸጫ ሱቅ ውስጥ ለወንዶችና ለሴቶች ብለው የቀረቡት ባቀረቡት ምርት ላይ ለሴት ተብሎ የቀረበው የበለጠ ዋጋ ይጨምራል የሚለውን አስቀምጠዋል። ለሴቶች ተብሎ ገበያ ላይ የሚቀርቡ ምርቶች ከፍተኛ የታክስ መጠን ወይም የገቢ ታክስ ራሱ ይጣልባቸዋል የሚለውንም አስቀምጧል። እና ብዙ ጊዜ ገበያው ይሄ ለሴት ለወንድ እያለ ለምሳሌ ለሴት ፒንክ ሮዝ ቀለም፣ ለወንድ ሰማያዊ ብሎ የሚያመጣው ነገር ልዩነት መፍጠር መቻል የለበትም። ሽቶችን ሌሎችን ምርቶች ስናይ ለምሳሌ በመዓዛቸው በጠረናቸው ልዩነት ለሴት ለወንድ ተብሎ የሚወጣ ዋጋ አለ። የገበያ ባለሙያዎች ባወጡልን መስፈርት ሳይሆን የተመቸንን መግዛት ይሻላል የሚል ይሄ ጥናት አስቀምጧል። ፒጃማዎችን እያሰብኩ ነበር፣ እንደውም ምን ያክል ትልቅ ልዩነት እንዳለ የሴት ፒጃማዎችና የወንድ የሌሊት ልብሶች በጣም ትልቅ የዋጋ ልዩነት ነው። ወንድ ደግሞ አይቀይርም ፒጃማ፣ ሴት ስንት ፒጃማ ያላት ቤት ውስጥ። ለዛ መሰለኝ እኮ ፍጆታው ብዙ ስለሆነ እንደውም አስተያየት ሊያደርጉልን ይገባ ነበር። ብዙ ትገዣለች። በአነስተኛ ዋጋ በርከት አርገሽ እንድገዥ ነው እንጂ መደረግ ያለበት በከፍተኛ ዋጋ መግዛት አታቆምም በሚል መዝረፍ ነው ያዘ። ልክ የወንዶችን እንዲሁም ጸጉር ቤት ሳሎን ውስጥ የሚያወጡትን ወጪና የሚጠቀሙትን ጊዜ አነጻጽርና ከሴቶች ጋር ወንዶች በጣም ፈጣን እና ከዛ ደግሞ በአነስተኛ ዋጋ ነው። ሴቶች ረጅም ሰዓት ይወስድባቸዋል፣ ብዙ አገልግሎት ይጠቀማሉ፣ ግን ዋጋው ትልቅ ነው። ለጸጉር ቁርጥ ብለው እንዲሁም አውጥተውታል። ጸጉር ቀለም ለመቀባት ሴቶችና ወንዶች በውበት ሳሎኖች የሚያወጡትን ወጪ በማስመልከት ምን ያክል ሴቶች በውበት አጠባበቅ ውስጥ ራሱ ብዙ ወጪ እያወጡ እንደሆነ ይጠቅሳል። ይሄ ጸጉር መንከባከቢያና ይሄ ጸጉርን ለማሳደግ ጥሩ እንዲሆን የምንጠቀማቸው ምርቶች አሉ፣ አገልግሎቶቹን ጨምሮ ማለት ነው። የጸጉር መቆረጥ፣ ጸጉርን መሰራት፣ ቀለም መቀባት፣ መተኮስ፣ መታጠብ፣ የጸጉር ማድረቂያ፣ መተኮሻ፣ መጠቅለያ፣ ሌሎችም እንዲህ አይነት አገልግሎቶችና ይህንን ደግሞ አገልግሎት ለማግኘት የምንጠቀማቸው ምርቶች ይኖራሉ። ጸጉርን ከርል ለማድረግ፣ ለማለስለስ፣ ሴቶች አሁን ቀጥ አድርጎ ለመተኮስ እንዲህ አይነት አገልግሎቶች አሉ። እንደ ኒውዮርክ ኮንሱመር አፌርስ ወይም ደግሞ የሸማቾች ጉዳይ ተቋም ለወንዶች ገበያ ላይ ከሚቀርበው ተመሳሳይ አይተም ጋር ሲነጻጸር 48% ዋጋው ይጨምራል በእንደዚህ አይነት ምርቶች ላይ ራሱ ብሎ አገልግሎቱም ሲታይ እነሱን ጋር ባደረጉት ጥናት መሰረት ለማስቀመጥ ሞክረዋል። ሜካፕ ሌላው ነው። ሁሉም ሜካፕ እኩል አይደለም በሚል እንዲያውም ይገልጸዋል። ያው ትንሽ በመጠኑ ስታደርጊና ከዛ ደግሞ የሜካፕ ጥራት ይባል የለ ለረጅም ጊዜ ወይም እስከ ማታ ድረስ እንዲቆይልኝ ጠዋት ወጥቼ እስከ ማታ ድረስ ከሜካፔ ሳይበላሽ እንዲቆይልኝ ብለሽ ወይም አነስተኛ ዋጋ ስትከፊ ይለያያል የሚለውን ያስቀምጣሉ። በትንሽ ዋጋ ከሆነ ወዲያው የሚለቅ ሜካፕ ሳይድ ኢፌክትም ኖሮት ይመጣል፣ ያን ያክልም ብዙ ውበት የሌለው ሊሆን ይችላል። ስለዚህ ብዙ በከፈልሽ ቁጥር ብዙ ከፍ ያለ ጥራት ያለው ነገር በከፈልሽ ቁጥር የቆይታ ጊዜውም እንደዛው ከፍ ይበል ስቲ ዋጋውም ይጨምራል የሚለውን ይጠቅሳል። ስለዚህ ሴቶች በዚህ በውበት መጠበቂያው ከሜካፕ ጋር በተያያዘ ምን ያክል ከፍ ያለ ዋጋ እንደሚያወጡ እና ደግሞ ያው ገበያው ላይ የሚሰበከው ነገር ጥሩ ገጽታ ኖሮሽ ወይም በጥሩ ሁኔታ የተለያዩ የስራ ቦታም ሊሆን ይችላል አገልግሎት ለማግኘትም ሊሆን ይችላል ሄደሽ ስትታይ ተቀባይነትሽ ይጨምራል የሚለው ነገር ይታያል። እንዲያውም ሴቶች ሜካፕ ተሰርተን ስንሄድና ሳንሄድ እኩል አይደለም ያለን አቀባበል በተለያዩ ቦታዎች የሚለውን ነገር የተሰራ ጥናት አለና ይሄ ነገር ራሱ ልዩነት እየፈጠረ ይገኛል ነው። ወንዶች ምንም ነገር ሳያደርጉ ወይም ያን ያክል ሜካፕ መቀባት ሳያስፈልጋቸው የሚያገኙት አቅርቦትና አገልግሎት ላይ መድሎ
አይኖርባቸውም። ሴቶች ላይ ሲሆን ግን ይሄ ነገር አስፈልጊ የሆነ ጭምር መጥቷል ብለውም የሚናገሩ አሉ። ቀድም በተቀሰመው መሰረት አጠቃላይ ይሄ በጸጉር አጠባበቅ ስታይል በማድረግ በጥፍር በቆዳ ውበት በሌሎችም ራስን በመንከባከባቸው መንገዶች ትልቁ ወጪ አለ። ግን እዚህ ወጪ ላይ ብዙ እየከፈሉ ያሉት ሴቶች ናቸው ነው። ግን ገበያቸው ስታይ ሴቶች አሁንም ዝቅተኛ ተከፋይ ናቸው ከወንዶች አንጻር። ብዙ ጊዜ የሚወስዳሉ እንዴ አይነት ቦታዎች ላይ አገልግሎት ለማግኘት በብዛትም ይጠቀማሉ ምርቶቹን ይጠቀማሉ። እንደውም አንድ የቲክቶክ ቪዲዮ ላይ ይሄ ሞይስቸራይዘር፣ ይሄ ኮንዲሽነር፣ ይሄ ሻምፖ ይብላ በዝርዝር ጠርሙሶችን ታሳያለችና ልክ ስትጨርስ አንድ ትልቅ ጠርሙስ የያዘ ወንድ ሻምፖ፣ ኮንዲሽነር፣ የገላ መታጠቢያ፣ የጺም መላጫ ሁሉም ይሄ ጠርሙስ ነው ብሎ ባንድ ጠርሙስ ሁሉን ነገር እንደሚያደርገ ሳይልግን በብዛት የምንጠቀመው ሴቶች ሆነን የዋጋውም ደግሞ በዛው ልክ እና የወንዶችን ካየነው ቀላል ፈጣንና ርካሽ ነው። የሴቶች ደግሞ ከፍ ያለ ወጪ ነው የሚያወጡት፣ የሚወስድባቸውም ጊዜ ረጅም ነው። ስለዚህ ውበትን ለመጠበቅ ማን ነው ከፍ ያለ ወጪ እያወጣ ያለው የሚለውን ማየት ይቻላል የሚለውን አስቀምጠዋል። አልባሳቶችም እንደዛው ነው። ሴቶችን መሰረት ያደረጉ ከወንዶች አንጻር ውድ ነው አልባሳትም ብሎ እንደ ታይምስ ዘገባ አሁን ሌቪስ ጂንስ 46% ዋጋው ይጨምራል ተመሳሳይ የወገብ ቁጥርና ርዝመት ያለው በሚል እንግዲህ እነሱ ገበያ ላይ ያለውን ለማነጻጸር ሞክረዋል። የተለያዩ ቶፖች ሴቶችም ወንዶችም የሚለብሱት ይኖራል ከላይ ማላበሻ ለሴቶች ሲሆን ዋጋ ይወደዳል ነው። የሴቶችና የወንዶች ልብስ ዋጋ መለየት ሲታይ ሴቶች ልብሳቸው ሲሰራ ሲመረት ዲዛይኑ የሚጠቀሟቸው የተለያዩ ነገሮች በጣም ብዙ ነገር ሊያስወጣ ይችላል የሚል ምክንያት ሊነሳ ይችላል። ነገር ግን ዋጋው የተተመነው በአምራቾች ሳይሆን በሻጮች ነው። ይሄ የሴቶች አልባሳት በተለየ ሁኔታ ዲዛይን ተደርጓል ወይም ደግሞ ከዚህ ብራንድ ጋር ይሄ ይሄ ነገር አለው የሚለውን ነገር ገበያው ላይ የሚሸጡት ሰዎች ናቸው እንጂ ወሰኑት የምርቱ ሁኔታ አይደለም፣ ያመራረቱ ሁኔታ አይደለም የሚለውን ለማስቀመጥ ሞክሯል። ሴቶችም እንግዲህ ፈቃደኛ ናቸው ውድ የሆነ አልባስ ለመግዛት ከወንዶች አንጻር ሲታይ የሚለውንም አስቀምጠዋል። ንጽህና መጠበቂያም እንደዚሁ በየወሩ በተለይ ደግሞ የፓዶች ሞዴሶች ሴቶች የሚጠቀሙት ነገር ነው። የማያቋርጥ ወጪ አለበት። ግን አንዳንድ ሀገራት ላይ ልክ እንደ ቅንጦት ምርቶች እንደ ውስኪ፣ ሽቶና ቸኮሌት ታክስ እየተጣለበት የሚገማ ምርት ነው። ግን አንድ ሴት በድሃ ሀገራትም ሳይቀር ማለት ነው ታክስ አለው አይደል? ይሄ ይቀር የሚል እንዲያውም አንዳንድ ዘመቻዎች ተነስተው ነበረ። እንግዲህ አንድ ሴት ሞዴስ ከሌላት ወይም የንጽህና መጠበቂያ ከሌለ ትምህርት ቤት እስከ አለመሄድ ትደርሳለች። ትምህርት ቤት አለመሄድ ደግሞ በረጅም ጊዜ ስናየው ከስራው አለመገለል፣ ከትምህርቱ አለመገለል የሚያመጣው ችግር ይኖራል የሚለውንም አያይዘው ለመግለጽ ሞክረዋል። ትራንስፖርት በብዙ ሀገራት ሴቶች የሚፈልጉበት ቦታ በነጻነት ደርሰው መምጣታቸው ይሄ ብዙ ጊዜ ምርጫ ጉዳይ ይሆናል ማለት ነው። ምክንያቱም የደህንነት ጥያቄዎች አሉበት። ስለዚህ ሴቶች ለደህንነታቸው ሲሉ ወጪዎችን ያወጣሉ። በመኪና መሄድ ሲኖርብሽ አውሮፕላን ልትጠቀሚ ትችያለሽ። ህዝብ ትራንስፖርት መሄድ ሲኖርብሽ ኮንትራክት ታክሲዎች ልትመርጭ ትችያለሽ። በእግርሽ መጓዝ ሲኖርብሽ ትራንስፖርት ልትከፊ ትችያለሽ። ስለዚህ ይሄም ከፍ ያለ ወጪ አለው። ለወንዶች ሲሆን ግን ይሄ ያን ያክል ስጋት ላይ ሆን ይችላል ማለት ነው። የበለጠ ሴቶች የሴፍቲ ጉዳይ የደህንነት ጉዳይ ያሳስባቸዋል፣ ደግሞም ተጋላጭ ናቸው ከሚለው አንጻር ማለት ነው። ወሊድ መቆጣጠሪያዎች ሴቶች ሁሌም ወሊድ መቆጣጠሪያን በተመለከተ ኃላፊነቱ ለእነሱ የተተወ ነው። ወጪውንም እነሱ ለመሸፈን ይገደዳሉ። ነጻ የሚባል አማራጭም አይቀርብም ብዙ ጊዜ። ስለዚህ ከነ ሀሳቡ ከነ ወጪው ለሴቶች የተተወ ነገር ነው የሚለውን አስቀምጧል። የጤና ወጪዎች ከወንዶች አንጻር ሲታይ ሴቶች ብዙ የሚያወጡበት ነው። ጤናማ ህይወትን አንድ ሴት ልኑር ካለች ብዙ አገልግሎቶችን ማግኘት አለባት። ለዛም የምትከፍለው ገንዘብ አለ። የወሊድ መቆጣጠሪያ፣ በወር አበባ ሰዓት የሚወጣ ወጪ፣ ወሊድ እርግዝና ክትትል፣ አመታዊ ማህፀን ምርመራ የሚያደርጉ ይባላል። ልጆች ከተወለዱ በኋላ ደግሞ ክትትል ይኖራቸዋል፣ ሕክምና ይኖራቸዋል። እነዚህ ሁሉ ነገሮች ምን ያክል ሴቶች ላይ በወጪ ደረጃ ጫና እንዳላቸውና ህይወትም ለሴቶች ውድ ነው ስንል በዚህ መንገድ ነው በሚል አስቀምጦታል ጥናቱ። ህንዶች ለዛ ይሆን እንዴ ወንድ የሚፈልጉት?
ሲወልዱ ወጪ እንደበዛባቸው በርግጥም በባህላቸው እኮ እንደዛ ነው። ስታገባ እሷ አይደለች የምትሰጠው ጥሩሽ እና ወጪ ናት ሴት ልጅ ሌላ መንገድ የምታመጣው ገቢ ነው። ወንድ ልጅ ወጥቶባት ኖራም እንደገና ደግሞ ስትሄድም ሌላ ወጪ ጨምረባት። ያላስተዋልናቸው ወጪዎች ናቸው። ግን ያው መታገል ያስፈልጋል። በነገራችን ላይ ቀድም ይሄ አሜሪካ ውስጥ የኮንሱመር የሸማቾችን ጉዳይ የሚከታተለው ተቋም ተከራክሯል። ለምሳሌ ታክስን በተመለከተ የሴቶች ምርቶች ላይ ለምንድን ነው እንዴ ነው ታክሶች የሚጣሉት ከፍ ባለው ሁኔታ በሚል የተከራከሩ አካላትም ነበሩ። ታክሱ እንዲቀንስ ለማድረግ ማለት ነው። ለዚህ አንዳንድ ነገሮች ላይ እንደ ጾታሽ መድሎ ተደርጎብኛል በእንደዚህ አይነት ነገሮች ላይ ብለሽ ካሰብሽ ለመብት መነሳትና መከራከር እንደሚያስፈልግም ያሳያል። ብዙ አልባሳት እየሸመቱ እየለበሱ ራሳቸውን እየጠበቁ በብዙ መንገድ ደምቀው በራስ መተማመናቸው ከፍ ብሎ ይታዩ ይያለ በዚህ መንገድ ደግሞ ብዙ ወጪ እንዲያወጡ ማድረግ ትክክል አይደለም። ግን ብዙ ጊዜ አብረነው የኖርነው ነገር ሆነና ይሄ ልክ አይደለም ብሎ ለመከራከርም ሳታዩ ሳታስቢው ቀስ እያልሽ በህይወት ውስጥ እየተላመድሽ የመጣሽ ዋናው አናር ዘይቤ ሆነ ከዛ ልክ ነው ወደ እንደውም ከፍ ያለ ነገር ወደ ማረክ ጥራት ያለው ነገር ወደ ማረክ ፉክክር ውስጥ እንድትገቢ ነው። ወይም ያልተገባ ውሳኔ ውስጥ ይሄንን ከፍሎ ማሊያ ኖርኝ ይችላል ወደሚትቆልጀል ነገር መልሱ ሲሆናል ለብዙ ሰዎች ከፍተኛ ተከፋዮች ወንዶች ናቸው። ስለዚህ እነሱ ኮንሰር ያረገ የነዚህ የንግድ ድርጅቶችም እኮ መጀመሪያ ሳይኮሎጂሽ ላይ ነው የሚሰሩት። የሚሰሯቸው ማስታወቂያዎችም የኑሮ ዘይቤ ማለት ጥሩ አኗኗር ማለት ይሄ ነው የሚሉ የነሱ ምርቶች እንዲሸጡላቸው የሚያደርጉ አይምሮሽ ላይ የሚሰሩ ጨዋታዎችን ከሰሩ በኋላ ነው ወደ ገበያ ወቃቸውን ይዘው የሚመጡት። ያው እንግዲህ የተጠቃሙት ለምሳሌ አልባሳት ላይ ካየን ማቴሪያሉ አንድ አይነት ይሆናል፣ የምርት ሂደቱም የሚከተለው አንድ አይነት ይሆናል። ግን ለሴቶች ሲሆን ለምን ይጨምራል ነው ዋጋው? እሱ ነው ጥያቄ መሆን ያለበት። ገበያው ላይም የሴቶች የክፍያ ሁኔታ ዝቅ እንዳለ እየታወቀ ነው። ያው ወንዶች ይከፍላሉ ለሴቶች በሚል መጫወቻ ላይ ያው ሴቶች ገንዘብ ይወዳሉ ወደሚል ስለማውጣት ይከዳል እንጂ የነዚህን ጫኖች ከፋይናቸው መክፈል የማይችሉት ጋር ሲሆን ነው እኮ ችግሩ። ከዛ ውጭ አንድ ሊፕስቲክ ልግዛና እንከባከባት እንዳ አንድ አመት ኮስን ይያወራ ሊኖር ይችላል እና ግንኙነት ላይ ራሱ የሆነ ጠባሳ ይዞ ሊመጣ ይችላል። ሰው ስንት ነገር ይገዛል? አንተ አንድ ገዝተህ አመት እንድትጠቀመው ትፈልጋለህ እንዴ? ሊመጣ ነው የተባለው ደግሞ እንግዲህ በብዙ መንገድ ተወዳዳሪነት የሚጨምረው በዚህ ነው እንዴ ብሎ ሊያስብ ይችላልና ሊጨነቅ ይችላል ለብቻው። እሺ፣ ለማንኛውም ኑሮ ተወዶብናል ለሴቶች። ጸጉር ቤት እኮ አሁን ጨምሯል አይደል? አሁን ውበት ሳሎን ስቴጅ ለወንዶች የጸጉር አንዴ ሄደው ለሚቆረጡት በወር አንዴ ቢቆረጡ ነው 15 ቀን በወር አንዴ እንደው ምናልባት ቶሎ ቶሎ ሄዱ ከተባለ በ15 ቀን ጺም አለ፣ ጸጉር አለ፣ አልፎ አልፎ ዋክስም የሚሰሩ ይኖራሉ አሉ፣ እጥበት አለ፣ የተለያዩ ቀለም መቀባት፣ ተጨማሪ ቀለም መቀባት፣ የተለያዩ ዲዛይኖችን የሚጠቀሙ አሉ። ከዘመኑ መስመራቸውንም ለማጥራት የተለያዩ ነገሮች ያደርጋሉ። በእርግጥ ግን እንደዛም ሆኖ ሁሉም ተደምሮ ደግሞ እኛ ከምንጠቀመው ዋጋ ጋር አይገናኝም። እሱማ ግን ምንም እኮ አልተጠቀሙም። እኔ አሁን ዝም ብዬ ሳስበው መቁረጫ አለ፣ ይሄ ቅድም የተባለው ቫልዩ አድ አድርገሻል ሲባል አንዳንድ የወንድ ጸጉር ቤቶች አጥቤ የለ እንዴ ይባላል። ወይም ቆራጩ ከጊዜው ጋር ተከፋይ መሆን አለበት ብለው ሀሳብ ሊያመጡ ይችላሉ። የቤት ኪራይ ሌላው የሚጠቀስ ነገር ሊሆን ይችላል ነው እንጂ የሚያቆያቸውም ነገር የለም። ግን በጣም ጨምሯል። አሁን ላይ ተጨምረዋል የተወሰኑ አገልግሎቶች አይደል? ይሄ ፊትን ስክራፕ መቀባት፣ ስቲም ማድረግ፣ አንዳንድ ጊዜ ደግሞ ጸጉራቸውን እስኪሰሩ ድረስ እግራቸውንም ዋክስም አዎ የተለያዩ ነገሮች እየተጨመሩበት መጥቷል። ይሄ ቤቱ የተሻለ ነው ስቲ አንድ የተሻለ ነገር ሌላ ጊዜ የማይደረጉ ነገሮች እየተጨመሩበት መጥቷል። ግን እነሱ ጋር ሲጨመር እኛም ጋር አገልግሎቶቹ እየተጨመሩ ነው የሚሄዱት ከነበሩት ላይ ውበት መጠበቂያዎች ላይ። ስለዚህ ዋጋው ማመጣጠን አገልግሎቱ ያው ሴቶች አሁን ውበት ሳሎን ሲገቡ ረጅም ሰዓት ይወስድባቸዋል። አይ መምረጥ ነው። ትላንት ከትላንት ወዲያ እንዳለው እኔ ይገባኛሉ ይነኝ ሁሉ ነገሮች ማድረግ ስለ ኢንካም ስናወራ ነበር ትላንት ከትላንት ወዲያ እና ይሄን ያክል ሺህ ብር ከፍዬ ጥፍሬን መሰራት ይገባኛል፣ ለዛም ያን ነገር ሰርቻል አለኝ። ጸጉር ላይ 4-5 አገልግሎት በቂ ገንዘብ አለኝ አለኝ ወደሚል መጋፈጥ አስፈላጊ ነው። አይኑር አይባልም አገልግሎቱ መብት ነው። ግን ደግሞ ለምሳሌ ቀደም የተባለው ነው ገበያው ላይ አንቺ በደንብ ራስሽን ጠብቀሽ ስትሄጂና
እንደነገሩ ስቴጅ እኩል አይደለም ሪሴፕሽኑ ተብሏል አቀባበሉ እና እንደዚህ አይነት ውድድር ውስጥም እንድትገቢ ትገደጃለሽ። አይ ከሌለ ገንዘቡ ምን ይደረጋል? እና ሞር እንደው ምን አይነት ጥናት አነሳኩ የበለጠ ማራኪ የሆኑ ሰዎች ስኬታማና ተወዳዳሪ ናቸው ራሳቸውን የተበቁ ሰዎች የሚለው ነገር። ስለዚህ ምንድን ነው መሰለሽ ይሄ ሶሻል ሚዲያ ላይ እንዴት ለፍስለታ ነው ያለ ስጋውጥ የመስራት ብለጥበብ እሚል መጽሐፍ ይዟል ልጁ ማለት ነው። እሺ ያነበበ ያለ ስጋውጥ መስራት የመስራት ጥበብ አሁን ፈል ሊመስል ይችላል። ስለዚህ ቀድም ያልሹ እነኚህ ነገሮች ሳልጠቀም እንዴት መስህብ ልፍጠር ወደሚል ተፈጥሯዊ ነገርና አንዱን ትቼ ሌላውን ነገር ደሞ አጉልቼ መሄድ የምችልበት ነገር አለ ወይ ወደሚል ይወስዳል። አሁን ትልቁ ጥያቄ የሚሆነው ከሌለስ የቱን እንደተው? አዎ ያለው ሰውማ ከሌለ ያው ከገበያ ውጭ ትሆኛለሽ ማለት ነው። እንዳትሆኝ እኮ ነው አሁን ያላቸው ሰዎችማ ይሄንንም ወሬ እኮ አናወራ። ስለ አገልግሎቱም አማራጭ ስለ አገልግሎት ወሳጆቹም አናወራ። ገንዘቡ ሳይኖርሽ ግን ውድድር ውስጥ መቆየት ወይም የተባለው ተቀባይነትን ማግኘት ያለ ሰው ያለበት ደረጃ ላይ ሆነሽ ለመታየት ምን አማራጭ ልወስድ? ምክንያቱም እነኚህን ሁሉ ነገሮች ኢንቨስት አድርገው ገበያው ያልፈለጋቸው ሰዎች እንዳሉ መርሳት የለብንም። በሌላ ነገር ደግሞ ወደኋላ ቀርተው ማለት ነው። ወጪዎቹን ሁሉ ማውጣትሽ እሱ ደግሞ ብዙ ኪሳራል። እሱ በጣም በሁለት መንገድ መክሰር። አይ ያው በአንዱ ነገር መቼ የሚያመጡታል ብለን ያንን ሁሉ ወጪ ማውጣት መክሰር የለባቸው።